የሳጥናኤል ጎል ኢትዮጵያ። ደራሲ ሳሃ ያዜ ካሳ። ተራኪ በህብረት ባዩ። የህትመት ዘመን 2007 ዓመተ ምህረት። የሳጥናኤል ጎል ኢትዮጵያ ቁጥር 1 ክፍል 2 እንደ አውሮፓውያን አቆጣጠር ጁን 21 2014 ዓመተ ምህረት ኒውዮርክ። በይፋ የሚታወቀው የ2014ቱ የጂ20 አገራት መሪዎች ዓመታዊ ስብሰባ ኖቬምበር 14 እና ኖቬምበር 15 2014 በአውስትራሊያ ነበር የሚካሄደው። ነገር ግን ከላይ ያየነው አስቸኳይ መልእክት ስለተነገራቸው ዋናው የመሰብሰቢያ ጊዜ ከመድረሱ 4 ወር አስቀድሞ በተጠቀሰው ዕለት ምሽት ላይ ዋናውን ዝግ ጉባኤ አካሂደው ነበር። ጉባኤው የተካሄደው የሉሲፌር በእነሱ አገላለጽ የሳጥናኤል ምክትል ዋና መቀመጫ ከተማ በሆነችው በአሜሪካ ኒውዮርክ ነበር። በዚህ ወቅት ከዋናው የሉሲፌር መንፈሳዊ መሪ ቀጥሎ ጉባኤውን የሰበሰበውና የመራው የአሜሪካው ጥቁር ፕሬዚዳንት የነበረ ሲሆን ምላሽ ሰጪው ግን እኒያ መሰሪው የቫቲካን ሊቀ ጳጳስ ነበሩ። ጉባኤውም ሙሉ ሌሊት የፈጀ ሆኗል። ወደ ታላቋ የልዑላችን ከተማ ወደ ሆነችው ወደ ኒውዮርክ እንኳን በደህና መጣችሁ ሲል ጀመረ ጥቁሩ የአሜሪካ ፕሬዚዳንት። ይህ አስቸኳይ ጉባኤ የተጠራው አስቸኳይና አስደሳች ዜናን መሰረት አድርጎ ነው። ዛሬም እንደ ሁልጊዜው አዲስና አስደሳች ነገር ተሰጥቶናል። ይህን ቡድን ስትቀላቀሉ በውስጣዊ ማንነታችሁ የሰረጸው የጥልቁ መሪ ታማኝነታችሁን አረጋግጦ ስለሆነ በምንለው ነገር እንደማትደናገሩና በቀላሉ እንደምትረዱ ተስፋ አደርጋለሁ። አዳዲስ አባላቶቻችንን ማለቴ ነው። 11 ያህል ሹሞች የምታውቁትና በሚስጥር ጠብቃችሁ እንድታቆዩት የተነገራችሁ የአዲሲቷ ዓለም የአገነባብ ዘዴና ሁኔታ ነበር። አሁን ግን የመጨረሻው ጎል ሊነገራችሁ የሚገባበት ዕለት ደርሷልና ተጠርታችኋል ሲል ድንገተኛ የሆነ ከባድ የጋራ ጭብጨባ ተስተጋባ። የአሜሪካው መሪ ቀጠለ። ይህን ጥበብ የምትረዱበት ንቁ አእምሮ ያስፈልጋችኋል። ይህንንም በኃያላችን የማመስገኛ ጸሎት አሁኑኑ ትታደሉታላችሁ አለ በደስታ እየፈነደቀ። ጸሎት ጀመሩ። የአሜሪካው መሪና ሌሎች የጂ8 አገራት መሪዎች ከወደ ግንባራቸው ብቅ ብቅ የሚሉት ቀንዶቻቸው ሲበቅሉ ያስተዋሉትና የበታች ሆነው የቆዩት መሪዎች በከፍተኛ ደስታ ውስጥ ሰጠሙ። በደስታም አሽካኩ፣ ተንከባለሉ፣ አመሰገኑ። ከዚያም ሁሉም የጂ20 አገራት መሪዎች የሁለት አጫጭርና ጥቋቁር ቀንዶች ባለቤት ሆኑ። እርስ በርሳቸውም ሲተያዩ ግንባራቸው ላይ 666 የሚለው የሰው ቁጥር በጥቁር ደማቅ ኩል ታትሞባቸው አዩ። ፍጹም ያልጠበቁትና ይጓጉለት የነበረ ነገር ነውና በእጅጉ ተደሰቱ። ምክንያቱም በእነርሱ አስተሳሰብ በመሪ ደረጃ ይህንን ነገር ቀድሞ የታደለ በቀጣይ በምትመሰረተው አዲስ የምድር መንግስት ሹመቱ ይቀጥላልና የዘላለም ገዥም ይሆናልና ነው። የመጨረሻው ዘመን ሳይደርስ ቢሞትም ከበጉ እርደትና ከጥልቁ ገዢ አሸናፊነት በኋላ ይነሳልና ባይ ናቸው። ትምህርቱም የዘላለም የምድር ሕይወትን ማስቀጠልና መቀጠል መቻል የሚል ነውና። ጸሎታዊ ምስጋናው ከተጠናቀቀ በኋላ ሁሉም ቦታ ቦታቸውን ያዙና ቀጣዩን ትንታኔ በፈገግታ ደምቀው መጠባበቅ ጀመሩ። የአሜሪካው መሪ ቀጠለ። ምን ቀረ? ምንም። ወደ ጎላችን በነጻነት መገስገስ ብቻ። የጋለ ጭብጨባ። የልዑላችን አባላት ዓላማ አንድና አንድ ነው። እሱም የወደፊቷን አዲስ የምድር መንግሥት መመስረት። አንድ ሕዝብ፣ አንድ ዓለም፣ አንድ ዘላለማዊ መንፈሳዊ ገዢ፣ አንዲት ዘላለማዊ ነፍስና ሕይወት ነው። አንድና አንድ ብቻ። ሉሲፌር ዘላለማዊ የበላይ ጠባቂያችን ይሆናል። ነጻነትን አጎናጽፎ ዘላለማዊ ሕይወት ይሰጠናል። ደስታና ጥልቅ ሐሴት በእርሱ ዘንድ ብቻ ይገኛል። ጥበብም እንደዚያው። እኛ አባላቱ ደግሞ የዚህ ሁሉ ወራሽ ሆነን በሹመት አጊጠን እንኖራለን። ያ ይሆን ዘንድም የመጨረሻው መጀመሪያ አሁን ሆነ። ለዚህም ሰፊ የቤት ሥራ አለብን። ዛሬ ለሁላችሁም ግልጽ ይደረጋል። የሰው ልጅ የተባለው ፍጡር ከመከሰቱ አስቀድሞ የእኛ የነጻነት አብዮተኛ የሆነው የጨለማው ልዑል ለነጻነቱና ለነጻነታችን ሲል ራሱን አሳልፎ ሰጥቷል። ከሰው በፊት የተከሰተውና አልገዛም ባዩ አሸናፊያችን ዘመኑ እስኪደርስ ጠበቀ እንጂ አልተሸነፈም። አሁን ግን የማሸነፊያው ወቅት ደርሷል። እኛ ሁላችን ደግሞ የዚህ ልዑል ተገዢ የክብር ወታደሮቹ ነን።
የሰው ልጅ ነፃ ሆኖ በፈለገው አይነት መንገድ እንዲጓዝ ያለ ህግና ያለ ወሰን በልቅ ነፃነት መኖር አለበት ብሎ በመሟገቱ ከስፍራው የተገለለው ልዑላችን ያኔውኑ ወደኛ ወደ ምድር ሰዎች ወደ ተበዳዮቹ መጥቶ ተቀላቀለን። ችግራችንንም ሲጋራ ኖረ። ቀስ በቀስም ልቡ ለኛ እየራራ ስለሄደ ስልጣኔን አብዝቶ ሰጠን፣ ጥበብንም ገለጠልን። ሁሉንም ነገር አጎናጽፎ ከጨለማና ከመሐይምነት አወጣ፣ ነፃ ሰዎችም ሆንን። አሁን ደግሞ ተቀናቃኞቻችንን ያጠፋልን ዘንድ ከጎናችን ተሰለፈ። እኛም አነገስ ነው፣ አመለክ ነው፣ መረጥ ነው። ብቸኛው የምድርና የሰው ልጆች ነፃነት አባት ነውና ምድርና ሁለንተናዋ ተጠቅልላ በእርሱ መገዛት አለባት። ያ ሲሆን ሞት ይጠፋል፣ ሕይወትም ዘላለማዊና ፍጹም ስልጡን ፍጹም ነፃ ሆና ለዘላለም ትኖራለች። የእስከዛሬውን ሳይንሳዊ የሰው ልጅ አመጣጥ ትንታኔን ሙሉ በሙሉ ከአእምሯቸው አውጡት። ያ የሰው ልጅ የተባለው ደካማ ፍጡር ከመፈጠሩ በፊት የነበረው የዚችን ዩኒቨርስ ዕድሜና አመጣጥ ለመግለጽ የተሞከረበት ዘዴ ነው። የአይነቱ ትንታኔ በአሁኑ ሰዓት ለእኛ አስፈላጊ አይደለም፣ ለጠቅላላ እውቀት ካልረዳን በቀር። ምክንያቱም ቀጥዬ በደንብ እንደማብራራው እነ ሉሲን የመሳሰሉ በከርሰ ምድር ጥናት የተገኙ ቅሪት አካሎች ልዑላችን ጦርነት ባደረገ ጊዜ የሞቱበት ከሰውና ከኒፍሌም የተደቀሉ ወታደሮቹ አጽም ስለሆኑ ነው። አዳም ከተባለው የአፈር ስሪት ከሆነው ፍጡር በፊት የእኛ ልዑልና ወንድሞቹ ነበሩ። እናም ሌሎች ሁሉ ከወግ አጥባቂው አለቃቸው ጎን ተሰለፉና እኛን ተውን። የእኛ ልዑል ግን ለእኛ ሲል የላዕላይ ክብሩን ጥሎ የታህታዩን ውርደት መረጠ። እንደ ዱር አውሬ ራሳችንን ሳናውቅ እንድንኖር የተፈረደብንን ያን ፍርድ ተቃውሞ የመጀመሪያው አብዮተኛ ሆነ። ስለ ፍትህ ሲልም ተዋጋቸው፣ አመጸም። እናም እነሱና ጌታቸው ተባብረው የነፈጉንን ማንነት የእኛ ልዑል ለእኛ ሰጠን። አይናችንን አብርቶ ጥበብን ገልጦ አሰልጥኖ ነፃነት አላብሶ ዛሬ ድረስ አቆየን። በዚያን ወቅት የተረዳው አልነበረምና ከብዙ መሰሎቹ ጋር ብቻውን ለእኛ ሲል ተዋጋ። ሳናውቀው አወቀንና ተሟገተልን። ነገር ግን ለጊዜው ድል የተቀናቃኞች ሆነችና ከነ ክብሩ ወደኛ መጣ። አጋዥ ጄኔራል አልነበረው። ስለዚህም የነበሩትን ጥቂት የሰላም ወታደሮች ይዞ መከታችን ሆነ። ጦርነቱ ከላይ ጀምሮ እስከ ምድር የደረሰ ነበር። ከዚያም በቀጠሮ ተለያዩ። አሁን ቀጠሮው ደረሰ ወይም ተቃረበ። የእስካሁኑን ጊዜያዊና አላፊ ተብሎ የተወሰነውን የሰው ልጅ ነፃነት ዘላለማዊ ሊያደርገው የሚችልበት ጊዜ መጣ። እኛም የእሱ አጋሮች ሆንን። ያኔ ያፈገፈገው ኃይል አጥሮት ጥበብ ጎድሎት አልነበረም። ነገር ግን እኛ የሰው ልጆች እስክንረዳው ድረስ መጠበቅ ስለነበረበት ነው። ዛሬ አእምሯችን በስሎ እውነትን ተረዳነውና ከሱ ጎን ሆንን። በዚህም ደስ ተሰኘ። ይህ ደስታውም ዘላለማዊ ደስታ እንዲሆንለትና እንዲሆንልን ታጥቆ ተነሳ። በኢፍትሐዊነት የተወሰደብንን የሕይወት ዛፍ በእጁ ሊያስገባውና ለእኛ ለባለቤቶቹ መልሶ ሊሰጠን ጥቂት ጊዜ ቀርቶታል። አሁንም የጋለ ጭብጨባ ተስተጋባ። ይህን የሕይወት ዛፍ በእጁ እስኪያስገባ ድረስ ረፍት የለውም። እኛም ያኔ የተነጠቅነውን የሕይወት ዛፍ በእጃችን እስካላስገባን ድረስ ሕልውና የለንም፣ ቢኖረንም ጊዜያዊ ነው። ሞትና መውጊያው በእጁ ያለው አካል ይህ የሕይወት ዛፍ በልዑላችን እንዳይወሰድ 8000 ዓመት ሙሉ ጠንክሮ እያስጠበቀው ይገኛል። የልዑላችን ልዑልም የበታች መንፈሳዊ ወታደሮቹ እኛን እንዲያገለግሉንና እንዲያሰለጥኑን ልኮ እርሱ ግን እሳተ ገሞራ ውስጥ ሆኖ ራሱን ለመጨረሻው ድል እያዘጋጀ 8000 ዓመት ሙሉ በጥልቁ ውስጥ እንዳለ ቆይቷል። ስልጣንና ኃይሉ ግን በሁላችንም ወዳጆች አእምሮ ውስጥ ሲሰራ ኖሯል። አሁንም እየሰራ ነው። ወደፊት ደግሞ ሁሉንም ለእኛ ሰጥቶ ያርፋል። የኃያሉና የአብዮተኛው ልዑል ወዳጆች ሆይ እንኳን ደስ ያለ፣ ዘመኑ ደርሷልና አሴት እናደርጋለን። ከዚያ ዘመን ጀምሮ በጥሞናና በትዕግስት የጠበቀው አለቃችን፣ አሸናፊያችን ይህ የጨለማ ዘመን ለአንዴና ለመጨረሻ ጊዜ የሚያከትምበትን ሥራ ሲሰራ የኖረው በድብቅና በልዩ ልዩ ጥበብ ነበር። ልዑላችን ሥራውን ሁሉ በይፋ ስላላደረገው በየሺህ ዓመቱ የተበረዘ ትምህርት ይዘው እየመጡ የሰው ልጆች ነቢይ እያሉ የሚጠሯቸው ሰዎች ትምህርት ታውቆ
የልዑላችን ግን ተዳፍኖ የቆየው አስፈላጊ ሆኖ ስለተገኘ ብቻ ነበር። ይህ እውነተኛ ልዑል ሁሉንም ሥራ ከመጀመሪያው ጀምሮ በግልጽ ያልሰራውና በጥቂት ታማኞቹ ብቻ ተወስኖ ሲሰራ የኖረው እኛ የሰው ልጆች አላስፈላጊ ውዥንብር ውስጥ እንዳንገባበት ፈርቶ ነው። አሁን ዘመኑ ሲቃረብ ግን ሁሉንም ማንቃት ማሳወቅ አለበትና ያንኑ ሥራ ጀመረ። ሁሉም እንደሚሻር ቀድሞ ያውቅ ነበር። እኛም አሁን ነቅተናል፣ አውቀናል። የሕይወትን ዛፍ ለመቀዳጀት ትክሉ የተጀመረው የዚያን ዕለት ነበር። በሂደትም በግብፅ ፈርዖናት ዘመን ቀጥሎ ትግሉ እየተደራጀ በአባላቱ እየተጠናከረ ቆይቶ የነበረ ቢሆንም በዘመናዊ መንገድና በተደራጀ መልኩ እደሳ ተደርጎለት ዝግጅቱ መጧጧፍ የጀመረው ግን በእኛ በሰው ልጆች አቆጣጠር በ1770 ዓ.ም ነበር። ከዚያን ጊዜ ጀምሮ የማኅበሩ አባላት ከፍተኛ ሥራ ሲሰሩ ቆዩ። በ200 ዓመታት ውስጥም እኛን የመሰሉና አሁን ለጊዜው ሞት በተባለው ኢፍትሐዊ ነገር የተነጠቁ ነገር ግን ወደፊት እነ ዘላለማዊ ሕልውናቸው የምናገኛቸውን ወንድሞችን አፈሩ። ሂደቱ በዚህ መልኩ ቀጥሎ ቆየና ዛሬ ሁሉንም ነገር ተቆጣጥረን ለመጨረሻው ውጊያ ተሰናዳል። የልዑላን ልዑል የሆነውን ታላቁን ዘንዷችንን የምናመልክበት ብቻ ሳይሆን የምናግዝበት ዘመን ደረሰ። እገዛችንም ለድል እንደሚያበቃው ነገረን። የመጨረሻ ጎላችን ምን ሆነ ሲል በስሜት ጠየቀ። የሕይወት ዛፍ ሲሉ በአንድነት መለሱ። የአሜሪካው መሪ ቀጠለ። አዎን፣ የሕይወት ዛፍ ያኔ የተገመጠው ፍሬ ይህ ነበር በማለት የፌዝ ፈገግታውን እየጋበዘ የላፕቶፑን የጀርባ አርማ አሳያቸው። የአፕል ማርክ ወይም አርማ የተገመጠ ፍሬ ነውና ይቺ የአፕል ማርክ ያላት ብርማ ላፕቶፕ በየስብሰባው የሚካሄደውን ውይይትና አጠቃላይ ክንውኖችን እየተዟዟረች የምትመዘግብና ቃለ ጉባኤ የምትይዝ ስትሆን የአሜሪካው መሪ ከእጁ አይለያትም። የምትዘጋና የምትከፈተውም በራሱ የእጅ አሻራ ነበር። ቀጠለ። ሕልውናችንና ሙሉ ክብራችን በቅርቡ ይመለሳል። ክቡራን፣ ዓላማችን የሕይወት ዛፍን መልሶ ማግኘት ከሆነ የመጀመሪያው ሥራችን የሚሆነው ደግሞ የሕይወት ዛፍ ያለችበትን ቦታ መቆጣጠር ይሆናል ማለት ነው። የሕይወት ዛፍ ሲባል ይሄን ፍሬና ዛፍን ማሰብ የለባችሁ ወይም ፍሬ በመግመጥ የሚመጣ ዘላለማዊነት ያለ አድርጋችሁ እንዳታስቡ። ያ ምሳሌው ነው ክቡራን። በአጭሩ ለመግለጽ የመጨረሻው ጦርነት የሚካሄደው ለሌላ ለምንም ተብሎ ሳይሆን ያችን ቦታ ለመቆጣጠር ሲባል ብቻ ነው። የሕይወት ዛፍ ያለችበትን ቦታ የመጨረሻውን ጦርነት አሸንፎ የያዘው አካል የዚች ምድር ሙሉ ባለስልጣን ይሆንና ላመኑበትና ላመነባቸው ይሁን በምትል አንዲት ቃል ብቻ በሁሉም የሰው ልጆች ነፍስ ውስጥ በእያሉበት ማስረጽ ይችላል። ይህ ልዑላችንንና የበላይ አካሉ የተስማሙበትና ለመጨረሻው ጦርነት በቀጠሮ የተለያዩበት ነጥብ ነው። ድሉ የልዑላችን ነው። ምድራዊ ሰዎችን ዘላለማዊ የማድረግ ስልጣን የልዑላችን ይሆናል። ልዑላችን ያንን ጦርነት በድል እንዲወጣው ወይም እንደሚወጣው ያውቃል። የእኛን እገዛ ግን ይሻል። ያችን ቦታ ለመቆጣጠር ይረዳ ዘንድም ለብዙ ሺህ ዓመታት የዘለቀ ብዙ ሥራ ሰርቷል። ቀደምት ወንድሞቻችን ከዘላለማዊው ልዑል ትእዛዝ እየተቀበሉ በተጠና መንገድ ጥሩ መሠረት ሲጥሉ ኖረዋል፣ ሲመረምሩ ከርመዋል። እኛም ዛሬ ከእነርሱ በጣሉልን መሠረት መነሻነት ቦታዋን ለመያዝ ሙሉ በሙሉ ዝግጁ ሆነ እንገኛለን። ያችን ቦታ አሁን ያችን ቦታ ተቆጣጥሮ መቆየት የሁላችንም የመጨረሻ ግብ ነው። ወዳጆች፣ እስቲ እባካችሁ በተሰጣችሁ ልዩ የዛሬ ጥበብ ተጠቀሙና አእምሯችሁን ከፍታችሁ ያችን መናገሻችንን እዩዋት በማለት ትዕዛዝ ሰጠና ግድግዳው ላይ ያለውን ሰፊና እጅግ ዘመናዊ የጠራ ስክሪን ከፈተው። በዚያች ቅጽበት በሁሉም አእምሮ ውስጥ እንድትንጸባረቅ የተደረገችው ምድር ወይም በእነሱ አገላለጽ ገነት ቁልጭ ብላ ታየቻቸው። በአብረቅራቂ ክብ ብርሃን ደምቃለች። ማንም በሰውኛ አእምሮ አስቦትም ስሎትም አይቶትም አልሞትም የማያውቅ አዲስ ዓለም በእነሱ በየአእምሯቸው ያዩትን አይቷል። የሚያዩት ነገር ግን በስክሪኑ ላይም እንዳለ ሆኖ በአዳራሹ ህዋ ላይ ደግሞ ተንሳፎ በሚቀመጥና
በሚታይ ሳምፕል ልንለው በሚንችለው አይነት መልኩ ተዘጋጅቶ ቀርቦ በግልጽ ይታያል። ለምሳሌ ማንም ሰው ህዋ ላይ ቴሌቪዥን ሲታይ ቢያይ አይገርመው ይሆናል። የሚያየውን ቴሌቪዥንም ተራምዶት በውስጡ ሊያልፍ ይችላል። ይህ አይነቱ ቴክኖሎጂ ላይ ስለተደረሰ ማለት ነው። ነገር ግን ህዋ ላይ ተንሳፎ የሚቀር ወይም የሚቆም አንድ አነስተኛ ከተማና ወንዝ፣ ሐይቅና ጅረት፣ ዛፍ፣ አትክልት፣ ሳር ወዘተ ታይቶ አይታወቅም፣ ስዕል ካልሆነ በቀር። አሁን በአዳራሹ መሃል ህዋው ላይ በእውን እየታየች ያለችው ነገር ግን የተባሉትን ነገሮች ሁሉ ያካተተችና በንጹህ ሐይቅ የተከበበች ፍጹም ያማረችና የለመለመች የህዋዎቹ ወይም የውሃዎቹ ድምፅ ሳይቀር እየተሰማባት ያለች ከተማ ናት። ከሌላ ድንቅ ከተማ ጋር አወዳድረው ሊገልጿት የምትከብድ ውብና ትንሽዬ ክብ ዓለም ናት። ሳምፕሉ ያረፈበት ቦታ በግምት 25 ካሬ ሜትር ይደርሳል። እነርሱ በየአእምሯቸው እንዲያዩት የተደረገውም ይህንኑ ነው ሊሆን የሚችለው። አይናቸው እንደጨፈኑ ሁሉም ተደነቁ። ጭንቅላቶቻቸውን እያርገፈገፉ በመደነቅ ተሞልተው ታዩ። ወዲያውም ገነት ያሏት ዓለም ከየአእምሯቸው ተሰልባ ጠፋችና በገዛ ራሳቸው ያበሩት ውስጥ ያለ እነርሱ ፈቃድ ጠፋና ወደ ሰውኛ ማንነታቸው እየተርገፈገፉ ተመለሱ። ሳምፕሉም በራሱ ጊዜ ወደ ወለሉ ዝቅ ብሎ ጠረጴዛ፣ ወንበር ሳያግደው አንድም ጓጓታ ሳያሰማ የአዳራሹን ምቹ ምንጣፍ አልፎ ምድር ውስጥ ሰጠመ ወይም ተሰለበ። የአሜሪካው መሪም ድንቅ ነው ወንድሞች፣ ድንቅ አዲስ ዓለም ካለ በኋላ የተሰብሳቢዎች አእምሮ ከመደነቅ ዓለም ሳይወጣ ንግግሩን ቀጠለ። ያያችኋት የወደፊት ዓለማችን የታላቁ ገዣችንና እኛን ከወዲሁ መሾምና መሸለም የጀመረው የጌታችን መናገሻ ከተማ ናት። ዓለምን ሁሉ ለእኛ ይተውና የሕይወትን ዛፍ ለእኛ አጎናጽፎ እርሱ በዚያ ያርፋል። ይች አገር የታላቁ ወንዝ የጊዮን ምንጭ ናት፣ በዛሬው አጠራር ኢትዮጵያ ትሰኛለች ሲል ያልተጠበቀ የሆነባቸው እንግዳ ተበካዮች በድንጋጤ በጋራ ዋት ሲሉ ተደመጡ። አዎ ክቡራን፣ ኢትዮጵያ ናት አለ ረገጥ አድርጎ። የዛሬ ጉባኤያችንም በዋናነት የሚያጠነጥነው ኢትዮጵያ ስለተባለችው ምስኪን መሳይ ታላቅ ምድር ይሆናል። ይህ ከባድ እውነትና ምስጢር በእናንተ ዘንድ በጥልቅ መታወቅና መጠበቅ አለበት። በዚህ መሰረት በተለይ ዛሬ ወደ መጨረሻው የታላቅነት ሹመት ለተቀላቀላችሁት ወንድሞች ከመጀመሪያው ጀምሮ እስከ ሂደቱና እስከ ወደፊቱ እቅድ የማስረዳት ግዳጅ ነውና የተሰጠኝ በአጭሩ አብራራላችኋለሁ። ክብር ለታላቁ ጥበበኛና የነጻነት አብዮተኛችን ይሁን። አሜን ሲል አሜን የሚል የጋራ ድምፅ አስቡ። ከተሰበሰቡት የ20 አገራት መሪዎች ውስጥ ቁንጮውን የሉሲፌር ተሿሚ ሆኖ የሚታየው የአሜሪካውን መሪ ጨምሮ የኢጣሊያ፣ የፈረንሳዩ፣ የእንግሊዙ፣ የሩሲያው፣ የጀርመኑ፣ የጃፓኑ፣ የካናዳው፣ የአውስትራሊያውና የቻይናው መሪዎች ከጥቂት ጊዜ በፊት ጎላቸው የትኛዋ ምድር እንደነበረች ያውቁ ነበር። ነገር ግን የአርጀንቲና፣ የብራዚል፣ የህንድ፣ የኢንዶኔዥያ፣ የሪፐብሊክ ኦፍ ኮሪያ፣ የሜክሲኮ፣ የሳውዲ አረቢያ፣ የቱርክና የደቡብ አፍሪካ መሪዎች ፈጽሞ ፍንጩ አልነበራቸውምና ኢትዮጵያ የሚለውን ስም ሲሰሙ በከፍተኛ መደነቅ ይህ እንዴት ይሆናል በማለት እርስ በርስ እየተያዩ በሹክሹክታ ተጠያየቁ። ሰው መሳዩና የሰው ሥጋ ለብሶ ከፒራሚድ የወጣው የአሜሪካው ጥቁር መሪም በተከታዮች ገጾች በደንብ ይብራራል፣ ገለጻውን ቀጠለ። ያልተጠበቀ ነገር እንደሚሆንባችሁ ይገባናል። እኛም በአንድ ወቅት ተመሳሳይ ስሜት አድሮብን ስለነበር እንዲሁ እንደናንተ ተገርመን ነበር። ሆኖም ታሪኩ እንዲህ ነው በሚል መነሻ ጀምሮ ባጭሩ ይተነትንላቸው ገባ። የሚባለውን ትሰሙና ታስተውሉ ዘንድ አዳምጣችሁ ትረዱ ዘንድ ውስጥና ውጫችሁን አብሮ ክቡራን። ያ ሲሆን ታላቁ ልዑላችን የመረዳትን ጥበብ ይሰጠናልና፣ ምክንያቱም በማይረባውና ኋላ ቀር በሆነው ሰውኛ አይኬዋችን ልንረዳውና ልንስለው የሚከብደን ነገር ሊኖር ይችላልና ሲል ታዳሚዎቹ በከፍተኛ ጉጉት ውስጥ ሆነው ውስጥና ውጫቸውን አብርተው ማዳመጥ ጀመሩ። ተደጋግሞ እንደሚስተዋለው
ይህ ውጭና ውስጥ ማብራት የሚሉት ነገር ቀንዶቻችሁን አውጡ፣ የቁጥር ምልክታችሁንም በግንባራችሁ እንዲታይ አድርጉ የሚል መመሪያ ሲሆን አይኖቻቸውን ለጥቂት ሰከንዶች ጨፍነው በመግለጥ የሚያበሩትና ማጥፋትም ሲፈልጉ በተመሳሳይ አይኖቻቸውን ጨፍነው በመግለጥ ማጥፋት የሚችሉት ነገር ነው። እናም እንደተባሉት አደረጉ። የአሜሪካው መሪ በስክሪኑ ላይ የሚታየውን ተንቀሳቃሽ ምስል እየጠቆመና ወዲያ ወዲህ እያለ ትንተናውን ቀጠለ። የቀድሞዋ ኢትዮጵያ የሰው ፍጡር ብቻ መኖሪያ አልነበረችም፣ የሌላ ቀደምትና ስልጡን ፍጡራን መኖሪያ ምድርም ነበረች። እነዚያ ከሰው የቀደሙ ስልጡንና ኃያላን ፍጡራን በሰማይ የራሳቸው የሆነ ስፍራ የነበራቸው ቢሆኑም ሰው በምድር መኖር ከጀመረበት ጊዜ አንስቶ ግን እንደ ሁለተኛ መኖሪያቸው አድርገዋት ነበር። በምድራችን ውስጥ ለእነዚያ ፍጡራን መኖሪያ ትሆን ዘንድ የተፈቀደችውና ምቹ የሆነችው ብቸኛዋ አገርም ኢትዮጵያ ነበረች። አየሯም ለእነርሱ ተስማሚ ነበር። በዚያ ዘመን ወደ ሌላ ምድር አልፈው ሄደው መኖር እንዳይችሉ የሚተነፍሱት ንጹሕ አየር አልነበረም። አየሩ አለ፣ ሆኖም ግን ከባድና ለእነርሱ የማይመች አይነት ነበር። እነዚህ ፍጡራን የአስተሳሰብና የጥበብ አድማሳቸው ከኛ ከሰው ልጆች በ5000 እጥፍ የሚበልጥ ነው። በአየር ላይ መብረር የሚችሉ የረቂቅ ክንፍ ባለቤቶችም ነበሩ። ይህ ረቂቅ ስልጣኔያቸውም ሁሉንም የማድረግ ኃይል አላብሷቸው ነበር። የበላያቸውና የእኛ ተቀናቃኝ የሆነው አካል ወታደሮችም ነበሩ። የመልክና የቅርጻቸው ነገር በዚህ ስክሪን ላይ ከነ እንቅስቃሴያቸው እንደምታዩት በእኛ ዘንድ ያልተለመደና የማናውቀው አይነት ነው። ከፊሉ ጥቃቅን፣ ሌላው ግዙፍ፣ የቀረው በአሞራና በተሳቢ እንስሳ ቅርጽ ተመስሎ የተፈጠረ ነው። መልከ መልካሞችም አሉ። በጥንቱ ዘመን ማለትም ሰው በተፈጠረ ማግስት የዚች ፕላኔት ጠባቂዎች እነርሱ ነበሩ። የሚጠብቁት ነገር ባይኖርም ከላይኛው ስፍራቸው ወደዚች ምድር እየመጡ በነፋሻማው አየር ሐሴት ያደርጉ ነበር፣ ለጥቂት ዓመታት ብቻ። የእኛ ልዑልም በታማኝነት ያገለግለው የነበረው አካል በእነርሱ ላይ ሙሉ ሥልጣን ሰጥቶት ነበርና የልዑላችን ታዛዦች ነበሩ። የሰው ልጅ ተፈጥሮ ፍትሕ ከመፋለሱ በፊት ልዑላችን የእነርሱ አካል ነበርና እነዚያ ረቂቅ ፍጡራን ኔፍሊም ይሰኛሉ። ከዚያም ከ7500 ዓመት በፊት ዋናው አካል ወደዚች ምድር መጥቶ ከመካከለኛው ምስራቅ አፈር የመጀመሪያውን ሰው አበጀ። ሰው የተባልነውን ወይም የተባለውን ፍጡር የበላይ አካሉ ከጊዮን ከኢትዮጵያ ውሃ፣ ከአዜብ ከኢትዮጵያ ነፋስ፣ ከኮሬብ ከኢትዮጵያ ምስራቅ እሳተ ገሞራ፣ እንዲሁም ከመካከለኛው ምስራቅ የበሰለ አፈር አጣምሮ በመቀየት ሰውን ሠራ ወይም ፈጠረ። የሰውን ልጅም ከገዛ ራሱ ኦክሲጅን ሰጠውና ሕይወት ኖሮት ቆሞ መራመድ፣ መተንፈስ፣ ድምፅ ማውጣትና ማውራት፣ መኖርና ማደግ ጀመረ። ይህ ከሆነ በኋላ የመጀመሪያው ሰው ወደ አገሩ ሄዶ እንዲኖር ነው የተደረገው። አገሩ ደግሞ ምንም እንኳን አፈሩ ከመካከለኛው ምስራቅ ቢሆንም ሦስቱ ግብዓቶች የኢትዮጵያ ናቸውና አገሩ ኢትዮጵያ ነበረች። ገነትም ኢትዮጵያ ናት። በዚያች በለመለመች ገነት የሰው ልጅ መኖር ቢጀምርም ኑሮው ግን ሙሉ አልነበረም። በብዙ መልኩ እገዳ የበዛበት ነጻነት አልባ ኑሮ ሆነ። ያኔውኑ በላይኛው ፕላኔት የነጻነት ጥያቄ ተነሳ። ይህን ጥያቄ ያነሳው የኛ ልዑል ነው። ሰው በነጻነት መኖር ካልቻለ ለምን ተፈጠረ ሲል ወቅታዊ ተገቢና ትክክለኛ ጥያቄ አነሳ። እናም ይህ ጥያቄ እየሰፋ ሄዶ የከፍተኛ ጸብ መነሻ ሆነ። በሰማይም በዚሁ ጉዳይ ላይ ያተኮረ የመጀመሪያው ታላቅ የመላእክታን ጉባኤ ተካሄደ። ሙሉ ጉባኤውን በረቀቀ የመገናኛ ዘዴያቸው ይከታተሉ የነበሩት በኢትዮጵያ ምድር የሚኖሩትና የሰው ልጅ እያዩ ይደነቁ የነበሩት ኔፍሊሞች ሙሉ ክርክሩን ተከታተሉ። ጉባኤው ባለመግባባት ሲበተንም ከኔፍሊሞች ውስጥ ገሚሶቹ ጄኔራላችን ልክ ነው በማለት ደገፉት፣ ከፊሎቹ ደግሞ ተቃወሙ። በዚያን ጊዜም ታላቁና የሁሉም የበላይ አዛዥ የነበረው ልዑላችን አምጾ ነፍጥ አነሳ። በላይም በታችም የነበሩትን ተከታይ ወታደሮቹን እውነታውን አስረድቶ ከጎኑ አሰለፈ። ጎን ለጎንም የነበረውንና ያለውን ጥበቡን ተጠቅሞ የሰው ልጅ አእምሮ እንዲከፈትና
ራሱን አውቆ በነጻነት እንዲኖር አደረገ። ይህን ያደረገው በራሱ ስልጣን ሲሆን ዓላማው የሰው ልጅ በነጻነት መኖር አለበት የሚል ነው። የተከለከለውን የእውቀት ዛፍ በግልጽ ጋብዞ አስገመጣቸው። ከዚያ ቅጽበት ጀምሮ ሰው ራሱን ያወቀ ብልህ ፍጡር ሆነ። ዋናው አካልም በቀድሞ ጀነራሉ አመጽና ተግባር በእጅጉ ተበሳጨ። ባደረገው ነገርም አዘነ። የሰው ልጅ ከኛ እንደ አንዱ ሆነ ሲል ተጸጸተና በሰው ልጅ ላይ የዕድሜ ገደብ አበጀ። ወደ ዱዳሌ በአፈርነቱ እንዲመለስም አወጀ። ሰውም ከገነት ወጥቶ በረሃማ በሆነው በመካከለኛው ምስራቅ እንዲኖር ተደረገ። በዚያን ጊዜ የእኛ ልዑል በላይ ሆኖ ሲሟገት ሳለም የእርሱን አቋም ይደግፉ የነበሩት ኔፍሊሞች ሌላ መጽ አነሱ። የሰው ልጅን እንዲህ ውብ አድርጎ በመስራት አድልቷልና በሚል መነሻም በሰው ልጆች ላይ ወሲባዊ ግንኙነት እየፈጸሙባቸው ነበር የጠበቁት። ይህ በሚሆንበት ጊዜም የእኛ ልዑል የላይኛው ሹመቱና ክብሩ እንደተገፈፈ ተነግሮት ነበርና ቦታውን ለቆ ወደ ምድር በመምጣት መቀመጫውን በኢትዮጵያ ምድር አድርጎ የሰው ልጅ አጽናኝና አይዞባይ ሆኖ መቀጠል የሚችልበትን ሁኔታ ሲያንሰላስል ቆየ። ወዲያውም ዋናው አካል የተሻረውን ጄኔራል የምትደግፉ እዚያው ቅሩ፣ የማትደግፉ ወደ ቦታችሁ ተመለሱ የሚል ትዕዛዝ አስተላለፈ። ብዙዎች የእኛን ልዑል ደግፈው ቀሩ። ጥቂቶች ወደ ዋናው አካል ወደ ቀድሞ ቦታቸው ተመለሱ። አሁንም የበላይ አካሉ እሱም ባልደገፉትና ባልተመለሱት ላይ በመበሳጨቱ ኔፍሌሞችም ሆኑ ከሰው የተደቀሉት ልጆቻቸው የገነትን ክልል ለቀው ወደ ሌላ አቅጣጫ የሄዱ ዘንድ ጠንካራ ማስጠንቀቂያ ተሰጣቸው። ገነትም ያኔውኑ እንዳትገኝ ሆና ተሰወረች ወይም ተደበቀች። በገነት ውስጥ ደግሞ ከሞት ወደ ሕይወት የምትመልሰው ዛፍና ፍሬ አለች። እንዳልኩት ያችን ቦታ በእጁ ያደረገ ኃይል ብቻ ለሰው ልጅ ዘላለማዊ ሕይወት መስጠት ይችላል። ደግመዋለሁ፣ ፍሬውን በመብላት አይደለም ሰዎች ወደ ሕይወት የሚመለሱት፣ ወይም ዛፉን ቅጠሉን ቀንጥበው በማሽተት አይደለም ዘላለማዊ የሚሆኑት። ነገር ግን የቦታዋ የበላይ መሆኑን ያረጋገጠና ባለድል የሆነው አካል በመንፈሳዊ ጥበቡ ይሁን በማለት ብቻ በሁሉም ውስጥ ትሰርጽ ዘንድ ካዘዛት ሁሉም ሕያዋን ይሆናሉ። ይህ ስለሆነና ዋናው አካል ግን የሰው ልጅ የሕይወት ዛፍ ሕልም ሆና እንድትቀርበት ሕያው እንዳይሆኑ ስለፈለገና ስለነፈጋቸው እርሱ የነፈጋቸውን ልዑላችን መልሶ መስጠት እንዳለበት በማመኑ ያችን ቦታ አለቅም አለ። ይህም በማለቱም የመጀመሪያው መንፈሳዊ ጦርነት ተጀመረ። በልዑላችን የተተኩት ሌሎች ጄኔራሎች በነጻነት አርበኛችንና በኃያል አብዮተኛችን ላይ ጦር ሰብቀው ተነሱበት። እርሱም ወደ ሰሜናዊ የኢትዮጵያ ክፍል አፈግፍጎ ነጎድጓዳማውን ከባድ የመብረቅ ውጊያ ለመከላከል ወታደሮቹን ይዞ ተሰለፈ። የተዋጊ ኃይል የበላይነቱ የእርሱ ነበር። በዚህም ላይ በቂ ዝግጅት ባላደረገበትና ድንገተኛ በሆነው ወቅት ነበርና ውጊያው የተጀመረው። የበላይነቱ ወደ እርሱ ማዘንበል ጀመረ። ሆኖም ልዑላችን የሚችለውን ያህል ጠንክሮ ተፋለማቸው። በጦርነቱ ወቅት በኢትዮጵያ ምድር ላይ ኔፍሊሞች ለመታሰቢያችን ብለው በረቀቀ ስልጣኔያቸው የገነቡት ሁሉ ወደመ። ባጭሩ ገነት ከተከበበችበት ውጪ ያለው ቦታ በሙሉ እንዳልነበረ ሆነ። ዛሬ ኢትዮጵያውያን አክሱም እያሉ የሚጠሩት ሐውልት የቆመው በኔፍሌሞች ዘመን ነበር። የተሰባበረውም በእነርሱ ጦርነት ጊዜ ነው። መቼ እንደተሰራና እንዴት እንደቆመ ግራ አጋቢ ሆኖ የቀረውና እንዴት በሰው ልጅ ኃይልና ጉልበት ሊቆም ቻለ እየተባለ የሚያስገርመው ማስገረምን ብቻ ሳይሆን መልስ ሳይገኝለት ቢቀረው በዚሁ ምክንያትና ወቅት የቆመና የፈረሰ ስለሆነ ነው። የመድፉን ከባድነት በዚያ መረዳት ይቻላል። ጥቂት ተመሳስለው በሰው የተሰሩ ሐውልቶች ብቻ በኋለኛው ዘመን በተከታተሉ ነገሥታቶቻቸው የተተከሉና የፈረሱ ናቸው። ትልልቆቹ ግን በዚያ ጦርነት ወድመዋል። በጦርነቱ ወቅት የተገደሉ የልዑላችን ወታደሮችም ነበሩ። አጽማቸው ዛሬ ድረስ እዚያ የሚገኘውና የሚወጣውም ለዚያ ነው። ከዚያ ጦርነት በኋላ ዋናው አካል ለሻረው ጄኔራሉ እንዲህ ሲል መልእክት ላከ። የሰጠውህን መልሼ እንደማልወስድ ቃሌም የጸና እንደሆነ ታውቃለህ።
ማዕረግህ ለእኔ አገልግሎት አይውልም እንጂ የራሱ ሆኖ ይቀጥላል። ነገር ግን የሰጠው ስልጣን አንድ ደረጃ የሚቀረው ስልጣን ነው። ያ አንድ ደረጃ ደግሞ በሁለተኛ ዕድሜ በሰባት ቀን ማለትም በሰባት ሺህ ዓመት የምትላበሰው እንጂ አሁን የምታገኘው አይሆንም። ስለዚህ ጦርነቱን ልታሸንፍ አትችልምና ተመለስ አለው። ልዑላችንም እውነታውን ያውቃልና ተባባሪውንና ሙሉ ኃይሉ ያረፈበትን ለጦርነት ብቻ የሚረዳውን ዘመኑ ሳይደርስ ማንም ምንም ሊያደርገው የማይችለውን ታላቁን ዘንዶ እዚያው ትቶ ጦርነቱን አቁሞ ስልታዊ ማፈግፈግ አድርጎ በእንቢተኝነት ከተረፉት እልፍ አእላፍ ወታደሮቹ ጋር ወደ ግብፅ ከዚያም ወደ መካከለኛው ምስራቅ በማምራት የሰው ልጅ አጋዥነቱን ቀጠለ። ኢትዮጵያም ባዶ ምድር ሆነች። የበላይ አካሉ ጀነራሎች እንዲለቅ የፈለጉት የገነትን ክልል ነበርና ለቀቀላቸው። ከዚያች ክልል ከወጣ በኋላም መንፈሳዊ ሰራዊቶቹን በሙሉ ሰብስቦና ኃይልም ሰጥቶ ሹምሽር አድርጎ የየሥራ ድርሻቸውንና የጥበባቸውን ልክ እየመዘነ አካፍሎ የሰው ልጆችን እንዲገዙ ሾማቸው። ሙሉ ኃይሉን ያሳረፈበትና ጦርነት ሲኖር የሚዋጋለትን ሰራዊቱን የሚቆጣጠርለትን ታላቁን ዘንዶ የዋናው አካል ጄኔራሎችም ሆኑ የበላይ አካሉ በኢትዮጵያ ምድር ቢያገኙትም የጊዜ ቀመሩና ቀመራቸው ሳይደርስ ምንም ሊያደርጉ አይችሉም ነበርና እዚያው ቀርቶ ሲያገኙት አስረው ማቆየት ፈለጉ። የዘመኑ ፍጻሜ እስኪደርስና ኃይሉን እስኪያድስ አድሶም እስኪለቀቅ ተለቆም የመጨረሻውን ጦርነትን ያደርግና ይፋለማቸው ዘንድ እቅዱን ገለጸላቸው። እስከዚያ ድረስ ይቆይበት ዘንድ ወደ ፈለገበት ስፍራ ወስደውም ዘጉበት። ከጥቂት መተንፈሻ ውጪ ሁሉም ተዘግቶበት በከፍተኛ እሳተ ገሞራ ራሱን እያዳበረ ይገኛል። ሲወጣም ከነሙሉ ኃይሉ ነው። ያም ቦታም ራሱን ያንጽበትና ያጎለብትበት ዘንድ ይሻው ነበርና ያመራው ወደ መሻቱ ነው። የዚህ ታላቅ ዘንዶ ኃይልና ስልጣን በሙሉ የልዑላችን ነው። ይህ ታላቅ ዘንዶአችን ከመጀመሪያውም ለልዑላችን የተሰጠ ነው። ከላዕላይ ስፍራው ሲመጣም የእርሱ ነበር። በመጨረሻው ጦርነትም የልዑላችን ዋና አጋዥ ነው። ኃይሉም የበላይ አካሉን ጄኔራሎች በሙሉ መደምሰስ የሚያስችለው ነው። የሚታዘዘውም በልዑላችን ነው። በአጭር አገላለጽ ዘንዶ የልዑላችን ዋና ጄኔራል ነው። ገነት ኢትዮጵያ በተባለችው ምድር በጣና ሐይቅ ውስጥ ተሸሽጋ ትገኛለች። የእኛ ታላቅ ልዑል ደግሞ ከገነት በስተ ምስራቅ ባለውና በአሁኑ አጠራር አፋር ክልል ውስጥ በሚገኘው በእነርሱ ስያሜ ኤርታሌ በተሰኘው ወሳኝና አስፈላጊ በሆነ እሳተ ገሞራ ውስጥ ተቀብሮ ራሱን እያዘጋጀ እና ኃይሉን እያጠናከረ አሴት እያደረገ ይገኛል። መንፈሱ ግን የበታቹ በሆኑ በራሱ ሹማምንት ዘንድ ሰርጿልና በእነርሱ አማካኝነት ሥራውን ሁሉ ከማከናወን ቦዝኖ አያውቅም። ሙሉ መንፈሱም ለልዑላችን መታዘዙን አላቋረጠም። የመጨረሻው ዘመን ላይም እንደምትመለከቱት ይህን የመሰለ ድል ያጎናጽፋል። ሞትና መውጊያውን ነጥቆ የሕይወትን ዛፍ ይቀዳጃል ብሎ እንደ ብራቅ ጮኸና ዘለለ። የአሜሪካው መሪ በድል አድራጊነት ደስታ ዝልል ብሎ መልሶ ከመቀጠሉ በፊት ድንገት ሁሉም ሰብሳቢውን ጨምሮ ተሰምቶ የማይታወቅና የሀያ ሰዎች ድምፅ ሳይሆን የሚሊዮኖች የጋራ ድምፅ የመሰለ ጩኸት አስደመጡና አዳራሹን አጡ። ዋይ የሚል ከባድና ተመሳሳይ ድምፅ ነበር የተደመጠው። ወዲያውም ሁሉም በያሉበት ክምብል ክምብል ብለው ወደቁ። የአሜሪካው ፕሬዝዳንትም ቆሞ ገለጻ ያደርግበት በነበረው መድረክ ላይ እንዳለ ወደ ኋላ ዘፍ ብሎ ፈረጠ ወይም ወደቀ። ይህ የሆነው በአእምሯቸው ላይ በግልጽ ከነ ሂደቱና ከነ አስደንጋጭነቱ እንዲያዩት የተደረገው ያ የመጨረሻው የጦርነት ፍጻሜ ሲሆን ከስጋዊና ከመንፈሳዊ አእምሮ በላይ የሆነ ከባድ የመብረቅ ወይም የመድፍ የመሰለ ጩኸት ሲሰሙና ሁለት ታላላቅ የበላይ አካሉ ተዋጊዎች ላይ መድፎ አርፎ ሲበተኑና ምድር በቅጽበት እንደ ቀላጭ ብረት ቅልጥ ስትል ስላዩ መሆኑ ነው። የዚህ የአእምሮ ውስጥ እይታም በቅድሙ አይነት ሳምፕል ልንለው በምንችለው መልኩ በአዳራሹ መሃል ከጣራው በታች ከወለሉ በላይ ባለው ህዋው ላይ ታየ። በመስታወታማ አብረቅራቂ ክብ ሉል የመሰለ ቅርጽ ላይ ቅጽበታዊ የሆነ ከባድ የፍንዳታ ድምፅ ተሰማና ህዋው ላይ ያለችውን ሉል ዱቄት አደረጋት።
አይንን ሊጎዳ የሚችል የእሳት ብርሃንም ታየና አነደደች። አንዳች እንጥርጣሪ ግን በአዳራሹ ውስጥ አልታየም። ይህ ከሆነ በኋላ ሁሉም ነቁና ከየወደቁበት በመገረም ተውጠው ተነሱ። አሁን ገና በሁሉም ዘንድ ከፍተኛ ፍርሃት ያደረ ይመስላል። ሆኖም ወዲያውኑ ወደ ሰውኛ አእምሯቸው እንዲመለሱ ሆነ። ከዚያም ከወደቁበትና ከደነዘዙበት ስሜት ወጥተው ሁሌ እንዲሰማቸው በተደረገው ልዩ የደስታ ሳይሆን የሐሴት ስሜት ውስጥ ገቡና በሐሴት ተጥለቀለቁ። ሁሉንም ነገር በዓይናቸው አይተው አረጋግጠዋልና እምነታቸው እንደ ዓለት እንዲጠነክር ሆነ። እናም አመሰግኑ፣ ክብር ላንተ እያሉ በደስታ ዘለሉ። የአሜሪካው መሪም በከፍተኛ ደስታና ፈገግታ ተውጦ ይህ ለእኛ የተዘጋጀ ድል ነው፣ በድጋሚ እንኳን ደስ ያለን እላለሁ ክቡራን ሲል አሁንም የጋለ ጭብጨባ አስተጋቡ። ክቡራን የአዲሲቱ ዓለም ሹማምንት ራሳችንን እናብራና እንቀጥል ሲል ሁሉም ውስጣቸውን አበሩና ሁለት ቀንድ መሰል ነገሮቻቸውና የግንባራቸው 666 ምልክት መታየት ጀመረ። ጉባኤውም ቀጠለ። በዚያች ምስኪን አገር የእኛነታችን ምስጢር አለ፣ እናም አጥብቀን ልንጠብቃት ይገባል። የመጨረሻው ጦርነት እንደተመለከታችሁት ከባድ ፍልሚያ ያለበት ነው። ድሉ የእኛና የልዑላችን መሆኑ የታወቀ ቢሆንም ያ መጨረሻው እንጂ ሂደቱ ገና አላለቀም። ሂደቱ ላይ ስህተት ካልተሰራ ብቻ ያ ድል ይተገበራል። ስህተት እንደማይሰራም የታወቀ ነው፣ ነገር ግን ሊገባን ይገባል። እያንዳንዳችን የምንወጣው ትልቁ የቤት ሥራ አለን። እዚያ ላይ ነው መጠንቀቅ የሚኖርብን። ያየነው መጪው ድል መሠረቱ የተጣለው ከ7000 ዓመት በፊት ነው። ላለፉት 8000 ዓመታት እቅዱ ሁሉ ያለ አንዳች ስህተት ተተግብሯል። በቀሪዋ ጥቂት ዓመታት እንዴት ስህተት ይኖራል ብለን እናስባለን? አናስብም። ጥንቃቄ ግን መፈተኛችን ነውና የግድ ነው። ጦርነታችን ከአገርና ከሕዝብ ብሎም መንግስታት ከመንግስታት የሚያደርጉት አይነት አይደለም። ከመንፈሳዊ አካላት ጋር የሚደረግ ታላቅና አስደሳች ፍልሚያ ነው። ስለዚህ የተለየ ጥንቃቄ ማድረግ ይጠበቅብናል። ጥንቃቄው ያስፈለገው ለድል አይደለም፣ ድሉ ቅርብ ይሉት አይቀርም። ነገር ግን እኛ ስህተት ብንሰራ የሹመታችን ነገር ያከትማል፣ እድል ፋንታችንን ሌሎች ይጠቁበታልና ነው የመጠንቀቅ አስፈላጊነትን ደጋግመን የምንናገረው። ለድሉ አስተዋጽኦ ያበረከተ በወደፊቷ አዲስ ዓለም ላይ ይሾማል። ከሚወዳቸውና ከሚያፈቅራቸው ሰዎች ጋር ለዘላለም በጥልቅ ደስታ ውስጥ ሆኖ ይኖራል። ይሄው ነው። ይህ ትልቅና ጥልቅ ሽልማት ነው። ከዚህ በፊት ዓላማውን አምናችሁበት ስትፈርሙ ጽንሰ ሐሳቡን እንጂ የነገርናችሁ ጎሉንና ቦታውን አልነበረም። ዛሬ ልዑላችን ታውቁት ዘንድ ፈቀደ። አፈጻጸሙንም በዚሁ በዛሬው ምሽት እዚሁ አዳራሽ ውስጥ እንድታውቁት ተፈቀደ። ዘ ኒው ወርልድ ኦርደር የምንለው ዋና ጎሉ ይህ ነው። እኛም ልዑላችንን በረቀቁ ኒውክሌሮች እናግዛለን። አሁንም የጋለ ጭብጨባ ተከተለ። እንቀጥል። የሰው ልጅ በመካከለኛው ምስራቅና በዙሪያው በነጻነት እየሰፈረ በነጻ አስተሳሰብ ሕይወቱን እየመራ ቆየ። የልዑላችን ተከታይ የሆኑ አማልክትም የሰው ልጅ በየሰፈረባቸው መንደሮችና አገሮች እየሄዱ ፈጣሪያቸው የተዋቸውን ምስኪኖች ማጽናናት፣ ማሰልጠንና ማስደሰታቸውን ቀጠሉ። ከዘመናችን ዲሞክራሲ የበለጠ ዲሞክራሲ ነበር ያኔ የነበረው። በዚህም ዋናው አካል ወደ ሌላ ፍትሐዊነት ወደ ጎደለው ተግባር አመራና ሰውና ምድርን በውሃ ለማጥፋት ቆርጦ ተነሳ። ያን ከማድረጉ በፊት ግን ታላቁን ልዑላችንን መልሶ በስሩ ለማድረግ ብዙ ጥሮ ነበር፣ ግን አልተሳካም። የሰው ልጅ ራሱን አውቋልና ሊገዛለት አልቻለም። ስለዚህም ሊያጠፋቸው ቆረጠ። ልዑላችንን በስሩ ለማድረግ ከተጠቀመበት አንዱ መንገድ ሄኖክ የተባለውን ከልዑላችን ወገን ያልነበረ ሰውን መልእክተኛ አድርጎ በመላክ ነበር። ይህ ሄኖክ የተባለው ሰው በዋናው አካል በጄኔራሎች ማለትም በእነሱ መላእክታን አማካኝነት ተወስዶ ሁሉን መንፈሳዊ አሰራር የጎበኘና እንዲያይ የተደረገ የመጀመሪያው ሰው ነው። የሰው ልጅ ያላየውን ቦታ ጥበብ መጀመሪያና መጨረሻ በግልጽ ጎብኝቷል ሄኖክ። ከጉብኝቱ በኋላም ወደኛ ልዑል ወታደሮች መጥቶ ለማግባባት ብዙ ሞክሯል።
የታላቃችን ሰራዊቶች ግን እንኳን በሰው ፍጡር በመሰሎቻችን መላእክት ሽምግልና እንኳን አቋማችንን አንቀይርም በማለት ከአሸናፊያችን ልዑል ጎን ቆመው ቀርተዋል። ይህ ሄኖክ የተባለው ሰው ያየውንና የተመለከተውን ብሎም የዳሰሰውን የአሸናፊያችንን ወደ ምድር አመጣጥና ምስጢር ከጸቡ ታሪክ ጀምሮ ወደፊት እስከሚፈጠረው ነገር ድረስ እንዲሁም ስለ ገነትና ስለ ሁሉም ጓዳ ጎድጓዳ ተንትኖ ለማስረዳት ያመቸው ዘንድ ሁሉንም በዘመኑ ጻፈው። መጽሐፈ ሄኖክ ዘ ቡክ ኦፍ ሄኖክ የተባለውን የሰው ልጅ ስለ መንፈሳዊ ጥበብና ስለ ምድር ሁለንተና ብሎም ይፈጸም ስላለው ዘንድ ሳይቀር የዩኒቨርስን አጠቃላይ አወቃቀር በባህላዊ መንገድ በገባውና በተረዳው መጠን አሳምሮ ጽፎታል። የልዑላችን ወታደሮች የመለሱለትን የእምቢተኝነት መልስም በግልጽ አስፍሮታል። ይህ መጽሐፍ ደግሞ ኢትዮጵያ ውስጥ ነበርና የሚገኘው ከረዥም ሺህ ዓመታት በኋላ በእጃችን ልናስገባው ችለናል። አዲሲቷን ዓለም ለመመስረት ለምናደርገው ጥረትም ትልቅ እገዛ አድርጎልናል። ዋናው ሥራ የነበረው ይህን የመጀመሪያ የሰው ልጅ መጽሐፍ ኢትዮጵያውያንና የእኛ አካል ያልሆኑ ተቀናቃኞቻችን አካል ደጋፊ የሆኑ ሃይማኖተኞች እንዳይረዱት ማድረግና እጃቸው ላይ እንዳይገባ መጠንቀቅ ነበር። ያን ከባድ ሥራም ቀደምት አባላቶቻችን ቀድመው ሰርተውታል። ልዑላችንም ከልጆቹና ልጆቹ ሊሆን ከፈቀዱት ውጪ በማንም እጅ እንዳይገባ ተጠንቅቆ ሲጠብቀው የነበረ መጽሐፍ ነው። መጽሐፍ ቅዱስ በሚሉትም ውስጥ እንዳይካተትና ተቆርጦ እንዲወጣ አድርገናል። ሙሉ በሙሉ ማጥፋት ባንችልም ሌሎች እንዳይረዱትና እንዲወዛገቡበት ተወዛግበውም እንዲንቁት አድርገናል። የእኛ አባላቶች ብቻ በትክክለኛው መንገድ እንዲረዱት አድርገን በማዘጋጀትም ይዘነዋል። በሌሎች እጅ በነጻነት እንዲገባ የተደረገውና እንደ ማንኛውም መጽሐፍ በቀላሉ ሊገኝ የቻለው ጭብጡ ተቀርፎ የወጣበት ተራውና ምንም ነገር ሊነገር የማይችለው ክፍል ነው። ይህ ሄኖክ የተባለው ሰው ማቱሳላህን ይወልድና ማቱሳላህ ኖህን ይወልዳል። እናም በዚያ ዘመን የሄኖክ ትውልዶች ብቻ አምባገነኑን የበላይ አካል ሲመርጡ፣ የቀረው መላው የሰው ልጅ ግን ልዑላችን በልዑላችን እምነት ስር ነበር። ስለሆነም በኢፍትሃዊነት የሰው ልጅ የውሃ ጥፋት እየተባለ በሚጠራውና በሚታወሰው ታሪካዊ ቅጣት ተቀጣና አጠፋ። ኖ ግን ከነ ቤተሰቡና ከምድር እንስሶች ጋር እንዲተርፍ ሆነ። ይህ ከመሆኑ በፊትም ሄኖክ የተባለው ሰው በበላይ አካሉ ተነጠቀና ሞትን ያላየ የመጀመሪያው ሰው መሆን ቻለ። በጥፋት ውሃ ጊዜም ልዑላችን ወታደሮቹንና ከሰው የተደቀሉትን ኔፍሌሞች መመኪያ የሆነውን እሳት አልብሶ አሳለፏቸው። እልፍ አእላፍ ሰራዊቱንም ሰብስቦ በምድር ሆድ ውስጥ ባለ ጥልቅ እሳተ ገሞራ ውስጥ ሸሸጋቸው። ከዚያ በኋላም አዲስ የሰው ልጆች ምዕራፍ ተከፈተ። አሁንም ግን ልዑላችን የሰው ልጆችን በሙሉ በእርሱ ስር ለማድረግ ጊዜ አልፈጀበትም። ከኖ በኋላ የተባዙትን የሰው ልጆች በሙሉ በእርሱ ስር አድርጎ የነጻነት ሕይወትን መልሶ ሰጣቸው። ከዚያ ዘመን ጀምሮም እስካሁኑ ዘመን ድረስ አባላቱን እየመለመለ ለበርካታ ሺህ ዓመታት ቆየ። እናም አሁን ለአንዴና ለመጨረሻ ጊዜ የበላይ አካሉን ድል ሊያደርገው ተሰናዳ። ይችን ዓለም ካለመኖር ወደ መኖር አመጣኋት ያለው አካል መልሶ ደግሞ ከመኖር ወደ አለመኖር እንደሚወስዳት በግልጽ ታውጆ ተጽፎ ይገኛል። ስለዚህ የእኛ ዓላማ ካለመኖር ወደ መኖር የመጣችውንና ከመኖር ወደ አለመኖር ልትወሰድ የተዘጋጀችውን ምድር ከመኖር ወደ መኖር መግታት ይሆናል ማለት ነው። ይህም የመጨረሻው የዚች ዩኒቨርስ መደምደሚያ ነው። ኒው ወርልድ ኦርደር አለና የመጨረሻዋን ቃል ረገጥ አድርጎ በከባድ ድምፅ ጮኸ። አይኑንም ጨፍኖ ገለጠ። ሌሎቹም እንደ እርሱ አደረጉ። ጥያቄዎቻችሁን እቀበላለሁ፣ በአሁኑ ብቻ ሳይሆን ባለፈው ጉባኤ ልታነሷቸው የነበሩትን ጨምሮ ማለቴ ነው ካለ በኋላ ከሚታዩት 15 ያህል እጆች አይኑ ያረፈበትን መርጦ እድል ሰጠው። ክፍል 3 ይቀጥላል።